ከዚህ በፊት በሶይ ዘንድ በተለያዩ ነገሮች ቀርባለች። አንዳንዱ የተሰጣትን ነገር በአግባቡ ባለመወጣት በሚል በቅሌት መዝገብ ውስጥ ሲያስቀምጧት ነበር። ከዚህ በፊት በሰረቻቸው ማስታወቂያዎች እንዲሁም የሆሞሴክሹዋል አይነት ባንዲራ ያለውን ነገር አስተዋውቃለች ስትባል በፐብሊክ በይፋ ይቅርታ የጠየቀችበት ሁኔታ አለ። አንዳንዴ ደግሞ በእንግሊዘኛ ግድፈቷ በጣም አዝናኝ ነገር ወይ ደግሞ አስቂኝ ነገር ፈጥራለች ብሎ እንዲሁም የሙዚቃ ክሊፕ አይነት እስከ መስራት ድረስ ደርሶባታል። ነገር ግን በዛሬው ዕለት የተሰማው በኢንስታግራም አካውንቷ የሀገራችንን ፈርጥ በመሆን እንዲሁም የመጀመሪያዋ 1,000,000 ተከታይ ያገኘች ምርጥ ኢትዮጵያዊት አርቲስት ሆናለች፣ ሃናን ታሪክ። እንግዲህ በኢትዮጵያ ውስጥ ከሚገኙ ክሊስ አርቲስቶች ተመደባለች። በስራውም የተዋጣላት በተለይም በወላፈን ተከታታይ የቴሌቪዥን ድራማ ላይ ያሳየችው የትወና ብቃቷ እስካሁን ድረስ በልባችን ውስጥ የሚሰፍር ነው። በተለያዩ ማስታወቂያዎች ላይ ቀርባ በተሳሳተቻቸው ነገሮች ሁሉ በይፋ በፐብሊክ ቀርባ ይቅርታ የጠየቀች ነች። ከዚህ በፊት በሆሞሴክሹዋል አይነት ባንዲራ የሆነ ማስታወቂያ አስተላልፈሻል ተብላ በብዙዎቹ ተተችታ ነበር። እናም ለዚህም የሚሆን ምላሽ ሰጥታ ህዝቡን በይፋ ይቅርታ ጠይቃለች። አንዳንዴ ደግሞ በእንግሊዘኛ ግድፈት እንደዚህ ብለሻል ብላ ተብላ ይህንንም በሰይፉ ኢቢኤስ ሾው ላይ ቀርባ ይቅርታዋንና እንደዚህ ለማለት ብዬ ነው ብላ ምላሿን ሰጥታለች። ለጥፋቶች ሁሉ ይቅርታ የሚጠይቅ ሰው በጎ ነውና በጣም በበጎነቷ ትታወቃለች። በተለያዩ የበጎ አድራጎት ስራዎች ላይም የምትሳተፍ አርቲስት ነች። በተለይም በትዳሯ በጣም ደስ የሚል ፍቅር ያላትና ለአርቲስቶች ሁሉ አራያ የምትሆን ሃናን ታሪክ። ሃናን ታሪክ እንግዲህ እንደሚታወቀው በተለያዩ የኢንስታግራም አካውንቶች የተያዙ ሪከርዶችን በመበጣጠስ በዛሬው ዕለት የ1,000,000 ፎሎወር ባለቤት ሆናለች። በኢንስታግራም ትልቁ የሆነ በሀገራችን ፎሎወር ያለው የኢንስታግራም አካውንት የሃናን ታሪክ ሆኗል ማለት ነው። በዚህ አካውንት በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጪ ያሉ ተከታዮቿም ይህንን የፎሎወር ብዛቱን ከፍ ላድርጉላት ችለዋል። በምትለብሳቸው ልብሶች፣ በምትሄድባቸው ቦታዎች፣ ቦታዎችን በማስጎብኘት እንዲሁም አዳዲስ የፋሽን ልብሶችን በመልበስ ትታወቃለች። በዚህም የኢንስታግራም አካውንቷ የተለያዩ የማስታወቂያ ስራዎችን ትሰራለች። በተለይም በሀገራችን አንዳንድ ነገሮች ሲፈጠሩ ወጣ ህዝቡን በማነሳሳት ወይ ደግሞ ለወገኖቿ ድምጽ በመሆን ትታወቃለች። ሃናን ታሪክ እንግዲህ በአሁን ሰዓት ፊልም ስራም ከትወናውም በመውጣት በራሷ ስራ የምትኖርና ጀግና የሆነች አርቲስት ነች። ከሴቶች ለሴቶች ያለውን ነገር የምታቃብልበት የኢንስታግራም አካውንቷ ለዚህ ደረጃ በመብቃቱ አእምሮ መዝናኛ በጣም ደስታውን ይገልጻል ማለት ነው። ለእሷም ጥሩ ስኬትና ከዚህም በላይ ተከታይ ኖሯት ጥሩ ነገር የምታስተላልፍበት እንዲሆን መልካም ምኞታችንን እንገልጻለን። እንዲሁም ለተከታዮቿም የእሷን ጥሩ ስራ አድንቃችሁ ፈለጉ በማድረግ እዚህ ደረጃ ላይ ስላደረሳችሁ ለእናንተም ምስጋና እንለግሳለን ማለት ነው። እንዲሁም ሌሎች አርቲስቶችም ሆኑ ታዋቂ ሰዎች በኢንስታግራም አካውንታቸው እንደዚህ አይነት ትላልቅ የሆነ ፈለጉ በማግኘት በሀገራችንም ሆነ በዓለም አቀፍ ሀገራችንን በጥሩ ገጽ እንድታስተዋውቁ እያልን ለሃናን ታሪክ እንኳን ደስ አለሽ እንላለን። በሌላ ቪዲዮ ተገናኘን። ደህና ሁኑልኝ። መልካም ጊዜ።